ሰው እንደሚጨነቅ ብዙ ካምፔን እንደሚደረግ መረጃ ባይኖርኝም ተረጥራለሁ። ምክንያቱም ኢትዮጵያውያን ዝም ብሎ እንደማይተኙ አውቃለሁ። ግን እዚያ ያየሁትን አይነት ነገር ፈጽሞ ያላሰብኩት ያላለምኩት ነገር ነው። ይሆናል ብዬ ያልጠበቅኩት ነገር ነው። ይሄ ሁሉ ሰው በእንዲህ አይነት ስሜት እንዲህ አይነት አቀባበል ያደርገኛል። ማለፊያ መንገድ ሲጠፋ መውረድ የማይቻልበት ሁኔታ ይፈጠራል። ሰሰው አልገመትኩም ነበረ። በአጠቃላይ አሁን በዝርዝር መሄድ አልችልም። ያለው ለሁሉ እዚህ ቀን መምጣት ለደከሙ ጠዋት ማታ ለሰሩ የሀገሬም ሰዎች የሌላ ሀገር ሰዎች ለዘመድ ለጓደኛ ለሁሉም በጥቅሉ ለባጭሩ ከፍተኛ ከፍተኛ ምስጋና ያቀርባል። በዚህ አራት ዓመት የተከፈለ መስዋዕትነት እኔ በበኩሌ በጣም ትንሽ ነው ነው ያለው። ኢትዮጵያ ውስጥ ገብቶበት ከሚገኘው አስቸጋሪ ሁኔታ አራት ዓመት አይደለም ለደህንነት ደጋግሜ ነግሬዋለሁ። እንዲህ አይነት አገር ከማየት ፍርድ ቤታችሁ የወሰነውን የሞት ፍርድ ፈርዳችሁ እንድትገሉኝ ነው ያልኩት። ያለው ቆራርጦ በቴሌቪዥን ያቀረበውን ሰምቻለሁ። ዛሬም እዚህ ተቀምጬ ደግሞ አለሁ። ያቀረብኩት ጥያቄ ፍርድ ቤታቸው ያስተላለፈውን የሞት ፍርድ በአስቸኳይ እንዲፈጽሙ፣ ሰው እየሳቀ እንደሚሞት ለመቆም ለህዝቡም እንደሚችል አሳያችኋለሁ ነው ያልኳቸው። ቆራር ተቀርቧል። እንደነ ለገሰ አስፋው ፍትኛ ልላችሁ በ83 ዓመተ ምህረት እስከ 85 አገልግያችሁ ወርነው ያንን ሁሉ ተቆጥራችሁ የሞት ፍርዱን ተፈጻሚ ታረጋላችሁ ነው ያልኳችሁ። በቃ በቃ ይበቃና ደክሞታል። ይበቃና ወጡልን ወጡልን ይበቃና አስተላልፍ ወጡልን በቃ ይበቃና በቃ እስካሁን የሰራነው ይበቃል ወጡልን።